c'est ce matin. አንድ ጓደኛዬ ምን አለች ከደምነታ እናገራለሁ እንጂ ስላት ምንድነው ማለት አይ ዝምላለው ሰዎች ልጆቻችንን ስናስተምር አንዳንድ ነገር ማድረግ ስላለብንም አነሳለሁ ስላት እንደው በፈጠረሽ የሃይማኖት አባቶች ቤተክርስቲያን ስለሄድ እንደሚወቅሱን ሁሉ የመጣነው እኛንም እንዳትወቅሽ እናለች እና አምናቸው የመጣችሁትን አልወቅስም ለማለት ነው። አርስቴ ተሰጠኝ አርስት ሌላ ነበረ ስለ ወጣቶች እና ስለ ሴቶች በዲሞክራሲ እንቅስቃሴ ውስጥ ሊኖራቸው የሚችል ሚና ምንድነው ነበር። እሱ ተለውጦ አሁን ሴቶች ብቻ ሆኗል። ግን የተዘጋጀሁት በዛ ነው። እንደባጭ ባንድ በሶስት ለአራት ደቂቃ ጨርሳለሁ። ይሰማል? ስለ ወጣቶች በአጠቃላይ ስናነሳ ስለ ወጣቶች ኢትዮጵያ ውስጥ ሊያደርጉ የሚችሉትን ትግል በምናነሳበት ጊዜ ሁለት ነገሮች አሉ። በአንድ በኩል ቀላል ስለ ወጣቶች ትግል ማውራት ኢትዮጵያ ውስጥ፣ በሌላ በኩል ደግሞ ከባድ ነው። ቀላል የሚያደርገው ምንድን ነው? የኢትዮጵያ ወጣት ለትግል አዲስ አይደለም። ከድሮ ጀምሮ ታሪክ ውስጥ አንገባም። ከንጉሱ ከኃይለ ሥላሴ ጊዜ ጀምሮ ለብሔር ነፃነት፣ ለመሬት ላራሹ ድህነት ወንጀል አይደለም እያለ ለትግሉ ነው ህይወቴ እያለ ያለቀ ወጣት በመሆኑ ይሄ ቀለል ያደርገዋል። በታሪኩ ታጋይ ነው ማለት ነው። ከዛም አልፎ ተርፎ በምርጫ 87 ጊዜ የወጣቱን ሮል ምን ያህል እንደነበረ አይተናል። ስለዚህ ይሄ ባንድ በኩል ቀለል ሲያደርገው ከባድ የሚያደርግበት የሚሆንበት ምክንያት ግን አንዳንድ ምክንያቶችን ለመጥቀስ እፈልጋለሁ። በተለይም ከዱሮ ጊዜ አሁኑ ለየት የሚልበት አንዱ ወጣቱ በየብሔሩ የወጣቱ በየብሔር መሰባሰብ በየወገኑ መሰባሰብ ዱሮ ካለው አሁን ለየት ያለ ሁኔታ ነው። ዝርዝር ውስጥ አልገባም። ሁለተኛ ለመብቱ በተነሳ ቁጥር መጨፍጨፉ፣ ከዛ ግን የትግሉ ውጤት ጎልቶ ባለማየቱ ተስፋ መቁረጥ፣ ሶስት አብሮት የሚዘልቅ መሪ በማጣቱ የኔ ነው የሚለው አብሮት የሚዘልቅ መሪ በማጣቱ፣ አራት የትግሉ ከቅድሙ ከሁለተኛው ጋር የሚሄድ ነው የትግሉ ቀጣይነት አለመኖር አለመታየት፣ አትሊስት ይሄ ትንሽ ፍራስትሬት ያደርገዋል ወጣቱን ብዬ አምናለሁ። ከትምህርት ቤት ውስጥ ከትምህርት ቤት ከወጣ በኋላ ስራ የለም፣ የቤተሰብ ሸክም ሆኖ ይሰማዋል፣ ለመኖር ጉጉት የለውም፣ ተስፋ ይቆርጣል፣ በገዛ ሀገሩ ሁለተኛ ዜጋ ሆኖ ይሰማዋል፣ ነፃነት የለም። እንደነኝ አይነት ነገሮች ወጣቶቹን ፍራስትሬት ሲያደርጉ ያ የመረጠው ምርጫ በአንድ በኩል መሰለል ነው። አንፎርችነት ቅድም ቁጥሩ ተገልጾ ነበረ ስንት የሚሆን የኢትዮጵያ ሕዝብ ወጣት ወይም መሰደድ እንደሚፈልግ፣ አንዱ መሰደድ፣ ሁለተኛው በሃይማኖት ዙሪያ መሰባሰብ። ሃይማኖት ጥሩ ነው፣ እኔ በጣም አማኝ ሰው ነኝ። ግን ሃይማኖት ደግሞ በጣም በሚጠምቅበት ጊዜ ችግር ያመጣል። በእኔ አስተያየት በጣም ሃይማኖት ላይ የሚያጠምቁ ሰዎች ችግር ያላቸው ሰዎች መጠለያ መፈለግ ነው። ሌላ አማራጭ ሲያጡ ወደዚያ ይሄዳሉ። ይሄ ማለት ግን ሃይማኖት ትክክል አይደለም ለማለትም አይደለም፣ በተለይ ሊሆን አይችልም። በዚህ የተነሳ በየቤተ ክርስቲያኑ በኦርቶዶክስ አይነት ቤተ ክርስቲያን አሁን በቀደሙ በቅርብ የመጡ ሰዎች አግኝቼ ስጠይቅ በመደራጀት እንዴት ክብረ በዓል በሚደረግበት ጊዜ ቡናና ሻይ ለባልቴቶችና ለምግበን ለማቅረብ በድርጅት ደረጃ ስራ እንደዛ ይሰራል። በጴንጤ በምን ቤተክርስቲያን
መዝሙሮቹ ያማሩ የደመቁ ያስፈነጠዙ you know የወጣቶችን ስሜት ይስባሉ የችግሩ መጠለያ አድርጎታል በስልምና ሃይማኖት ታውቃላችሁ መከራው የበለጠ ምስዋል you know እና ይሄ ሁሉ ምንድነው ቀደም ተጠቅሷል አንዱ ሰው ገልጾት ነበር ከችግሩ ለመሸሽ ሌላ ምርጫ ሲያጣ ከችግሩ ለመሸሽ እነኚህ እንግዲህ ያለው ሁኔታ ሞር ኮምፕሊኬት ያደርጉታል ለማለት ነው አለበለዚያ ግን ወጣቱ ተመልሶ እንደገና አይነሳም ለማለት አይደለም በምርጫ 97 እንዳሳየው ሁሉ ኢህአዴግ የኔ ነው ሲል በኋላ ግልብጥ ብሎ እንደወጣ ሁሉ አሁንም በእኔ አስተያየት ያደፈጠ ወጣት ይመስለኛል ግን እኛ ምን ልናደርግ እንችላለን የሚለውን በጣም ባጭሩ ለምሳሌ ኢንፎርሜሽኖች በማስተላለፍ ነው አሁን የተከፈቱት ቴሌቪዥን ሰዓት ወይም ደግሞ የተለያዩ ሬዲዮኖች ለኢትዮጵያ ህዝብና ለወጣቱ ተስፋ ነው ከዚህ በምናስተላልፍበት ጊዜ ሌላ ምሳሌ መሆን ምንድን ነው ተከፋፈሉ ተለያዩ ከሚለን ከሚሰማ ልቅስ አንድ ላይ ሆኑ ተሰባሰቡ የሚለውን ቢሰማ የበለጠ ተስፋ ስለሚሆነው አንድ ማድረግ ያለብን ይሄ ነው እንትንናሉ ትንንሽ ይመስላሉ እነዚህ ነገሮች ግን ኪሚሌቲቭ ናቸው በዘመናችን ለምሳሌ ከኢትዮጵያ ውስጥ ብዙ መጻጻፍ አለ እንላላቃለን ሻንታ ሞልተን እንደምንልከው ሁሉ ሻንታ ውስጥ ሀሳብ መስጠት መላካ ይቻል ለሀሳባችን የመንግስት መጥፎ መንግስት መሆኑ መጣል እንዳለበት አብረን ልናስተላልፋቸው የምንችላቸው መልክቶች ይመስሉኛል መደጋገም አልፈልግም ሄደን ተጫውተን ደስ ብሎን አገሪቷን ጥሩ ነገሮች አይተን ስንመጣ ዘመዶቻችን እኛን ሞር ያምኑናል ከሌላው ተጋብለን ደግሞ ይሄ መንግስት መጣል እንዳለበት እና የዚህ መንግስት ማንነት ለዘመዶቻችን ማስተማር አንዱ ዌይ ኦፍ ኮሚኒኬቲንግ ኢትዮጵያ ውስጥ ካሉ ሰዎች ጋር ነው ብዬ አምናለሁ። በተለይ ደግሞ ልጆቻችንን አሳድገናል። ልጆች በትልቅ ደረጃ ጥሩ ትምህርት ቤቶች ለመላክ ሞክረናል አድርገናል። በእርግጥ በጣም ጥሩ ትምህርት ቤት ይሄዳሉ ኢትዮጵያ ልጆች። ግን ልጆቻችን ጋራ እንዴት ነው ኮሚኒኬት የምናደርገው ስለ ኢትዮጵያ ስለ ሀገራችን? በአንድ በኩል በሁለት በኩል ነው ጥቅም ያለው ኢትዮጵያን የእውነተኛዋን ኢትዮጵያን ማሳየት ለልጆቻችን ይዘናቸው ሄደን በምንመጣበት ጊዜ ደህና ደህናውን ፒያሳ ፒያሳውን የኢትዮጵያ ህዝብ እንዴት ሰው እንደሚቀበል ወዳጅ እንዴት እንደሚሆን እንዴት ማሚ በሌላው ሲነገር እንግዳ ተቀባይ ናቸው እሱ ብቻ ሳይሆን ከሳ ጋር ግን አብረን የትኛውን ቦታ አሳይተናቸዋል እንስራ ተሸክሞ የሚሄዱትን የሚበሉት ያጡትን እንደነዚህ አይነቶችን ነገሮች ሰጠን አስተዋውቀናቸዋል አዌርነስ ሰጠናሉ በዚህ ላይ ይሄ ማን እነኚህ እንወዳቸዋለን የምንላቸውን ልጆች ሙሉ ልጆች እንዲሆኑ ነው የምናደርጋቸው አይደንቲቲ እንዲኖራቸው ነው የምናደርገው ወደፊት እዚህ አንዳንድ ቦታ ደፍነት መያዝ ጀምረዋል በሚይዙበት ጊዜ ኢትዮጵያን እንዲያስቡ ነው የምናደርጋቸው ሌላው ቀርቶ እነሱ እንኳን ለየት ለየት ባለው እንትን ማደራጀት ይቻላል እያምናለሁ በአጠቃላይ ስለወጣቱ ይሄ ሲሆን የሴቶቹ ያው ሴቶቹ እንግዲህ ወጣቱ ውስጥ ገባሉ ምን የሴቶች ተሳትፎ ደፍነት የለም አሁን ለምሳሌ ዛሬ ብዙ ሴቶች አሉ እነኝን እዚህ የሚመጡት ለአንዳንድ ጊዜ ለወረቀትም ፎቶግራፊ መነሳትም የሚመጡትን ሴቶቻችንና ወንድሞቻችንን አብረን መልክቱን እንዲገባቸው ማድረግ የሚያስፈልግ ይመስለኛል። አንዳንድ ጊዜ ፎቶግራፍ ብቻ ተነስቶ መሄድም ፌር አይሆንም። ለምን ማዳመጡ ምንድን ነው ሰዎች የሚያወሩት የሚለውን መስማት ትክክል ይመስለኛል። ሴቶች በኢትዮጵያ ውስጥ ከ50% በላይ ናቸው።
እንደጨርስ ከ50% በላይ ናቸው እና ለምን ነው ሴቶች ብዙ የማይሳተፉ በጣም ከባድ ነው ወደኋላ ሄዶ ብዙ ማውራት የጋሪዮሽ ህብረተሰብ ምናምን እያሉ ማውራት እንዳይሆንብኝ ግን የማይሳተፉባቸው ምክንያቱም የፊውዳሊስም የሴቶችን መብት የበላይነት አያከብርም ከዚያ ሁለተኛው ሃይማኖት ነው ችግር ሃይማኖት ማጥቶ እንዳት እንደታራ ለምንድን ነው ሃይማኖት ብዙ ሆነ እንደምን ዲቴል ውስጥ አልገባም ግን ሴቶቹ የበታች ወንዶቹ የበላይ እንዲሆኑ ብዙ ሚና ተጫውቷል ከዛ ግን እሱን ካልኩ በኋላ እዚህ ሀገር ኢትዮጵያ ውስጥ ለምን ሴቶች እንደማይሳተፉ ግልጽ ነው ብዙ እኮ ተናገርኳል የኤፍሬም ሶስት ደቂቃ ወስዳል እና እዚህ አለ እዚህ ስላሉት ኢትዮጵያኖች ና ሴቶች ላውራ ለምን የሀገር በጣም ከባድ ሀገር ነው ብዙ ውጣ ውረድ አለ ሴቶች እዚህ ሀገር እንደተሰራ እየሰሩ ትምህርት ቤት እየሄዱ ልጅ እያሳደጉ አሁን የሚኖሩ ናቸው እያንዳንዳቸውን ልጠይቃቸውና አሁን መልሳት መልሱ ሚስቶቻቸውን አስቡ ገርል ፍሬንዶቻቸውን አስቡ ወራ የት ናቸው መሰላቸው እንግዲህ ወይም ልጆች ለነገ ያዘጋጃሉ ትምህርት ቤት ለምንትን እንዲሉ ወይም ጸጉር ሰሪ ቤት ሄደዋል ወይም ሌላ ሌላ የሚቶች የቤት ስራ እየሰሩ ነው ምን ለማለት ነው ሴቶቹ ኃላፊነት ሞር ነው ቤተሰብ ውስጥ ያለው እሱ ላይ ነበረ ቅድም ብዙ ላወራ የፈለኩት የነበረው ኃላፊነታቸው ብዙ ስለሆነ ቤት ውስጥ ከዚህ ከመውለድ ጋር በተያያዘ ከልጆቻቸው ጋር ባለ ቅርበት እና ሌላ ሳምበዲ ሀስቱ ጆብ አለ ስለዚህ የቤት እንትን ቀርተው የልጆቻቸውን እና የቤተሰቦቻቸውን ነገር ቴኬር ማድረጉን ይመርጣል። አንድ እንትን ቻሌንጅ አለኝ ለእናንተ ምንድን ነው አሁን የሚቀጥል ስብሰባ መቼም አንድ ስብሰባ ይኖረናል አለ በዛ ስብሰባ ላይ እስኪ ሁላችሁም ይዛቸዋቸው ነው በፍሬንዶቻቸውን ሚስቶቻቸው ያ ስብሰባ የባልና ሚስት የሴትና የወንድ ስብሰባ ይሁን እስኪ እና ቀስ በቀስ እንደዚህ እየተባለ ይቀጥላል ማለት ነው። በጣም እየቆራረጥኩት ነው።